ያውቅልህ ያውቅልህ። ዛሬ አገኘኋት ስመለስ አጣኋት። ዝናብ ፍቅርስ? ኧረ በእኛይቱ ዝም ብላችሁ አገርስቱኝ። ህይወት ሰድ አገኘኋት ስመለስ አጣኋት። ልጅነት ሰላም ተመልካቾች፣ ዛሬም እንደወትረው ሁሉ አንድ ሀገርኛ ፊልም መርጠን ከፊልሙ ደግሞ አንድ መሪ ገጸ ባህሪን መርጠና የምንዳስበት ሰዓቱ ደርሷል። ዛሬ መረጥነው ፊልም ደግሞ በፊልም ስራ ውስጥ በተለይ ደግሞ የፊልም ሲሰራ 14 አመታትን ፈጅቷል፣ በ1970ዎቹ የነበረ የፖለቲካ ስሪትን በስፋት የሚዳስስ ነው። ጤዛ የተሰኘ ፊልም ነው። በርካቶች ታውቁታላችሁ ብለን እናስባለን። እዚህ ላይ ያለው ገጸ ባህሪ ደግሞ ዶክተር አምበር ብር በልዩነት ይነሳል። የእሱን ጉዳይ ነው ምንዳስሰው። አጠገቤ ዳይሬክተርና የፊልም ባለሙያው ታየ ጤናው አጠገቤ ይገኛል። ከእሱ ጋር ቆይታ የማደርግ ነው የሚሆነው። ታየ እንኳን ደህና መጣ። እንኳን ደህና ቆየኝ። ደግሞ ፕሮፌሰር ኃይሌ ገሪማ ምን አይነት ዘውግ ይስበዋል የሚለውን ሀሳብ ለመነሻ እንዲሁን አንሳስቲ። መልካም። እሺ፣ ፕሮፌሰር ኃይሌ ገሪማ ዓለም ላይ ካሉት ከተለያዩ የፊልም ሀሳቦች ውስጥ የራሱን ሀሳብ የሚከተል ወይ ደግሞ ምን ብለን እንጠራዋለን፣ ለምሳሌ ሰርድ ሲኒማ የምንላቸው በብዛት በአፍሪካ ሀገራት የሚሰሩ ፊልሞች በአፍሪካ ስቶሪ ላይ የሚያጠነጥኑ በጥቁሮች ላይ ሊሆን ይችላል፣ በመጋፈጥ ላይ ሊሆን ይችላል፣ በማሸነፍ ላይ ሊሆን ይችላል፣ ራስን በመከላከል ላይ፣ ነፃ በመውጣት ላይ፣ በእነዚህ አይነት ጉዳዮች ላይ የሚያተኩሩ የፊልም ጃነሮች አሉ፣ ወይ ደግሞ የፊልም ርዕዮተ ዓለም ሀሳቦች አሉ። በነዛ ውስጥ የሚመደብ ዳይሬክተር ነው። ለምሳሌ እንደነ ቡሽማማንን ብንወስድ፣ ሳንኮፋን ብንወስድ፣ ብላክ ገርልን ብንወስድ እንደነዚህ አይነት ሀሳብ ያላቸው ፊልሞች ናቸው። ከሀገራችን ጎንደር ይነሳል መቼቱ፣ ከዛ ደግሞ ወደ ምስራቅ ጀርመን ይወስደናል። እዚች ላይ ጭብጧ ላይ ትንሽ ሀሳብ እናንሳ። የጤዛ ፊልም ጭብጥ ባጭሩ ማንነትን ፍለጋ ነው። ዋና ገጸ ባህሪያችን ዶክተር አምበር ብር ማንነቱን የተነጠቀ ወይም ደግሞ ማንነቱ ግራ የገባው ሰው ግራ የተጋባ የሚጨነቅ የሚዘነው የሚጨብጠውን ነገር ያጣ ዛሬውን ያልኖረ ትናንትን የሚናፍቅ ነገንም ደግሞ ያላገኛት ገጸ ባህሪ ሆኖ ነው የምናገኘው። ይሄ በጤዛ ውስጥ ያለን ወይም ደግሞ የተፈጠረ መሪ ገጸ ባህሪያችን ላይ የምንረዳው እንዳልከው ጭብጡ ከ1960ዎቹ ጀምሮ እስከ 83 ድረስ በሀገራችን የነበሩ ወቅታዊ ነገሮችን የሚዳሰስበት ነው። ካራክተሩ በዛ ዘመን ውስጥ ያለፈ በዛ ዘመን ውስጥ የኖረ ወይም ደግሞ በዛ ጊዜ ውስጥ የተከናወኑ ነገሮች በሙሉ የሚወክልልን ነው። ፊውዳሉ ይወርቃል። ከፊውዳሉ በኋላ ደግሞ ሶሻሊዝም ይልና እስከ ፌዴራሊዝም ድረስ ያሉት እነዚህ የፖለቲካ ሲስተሞች ወይም ደግሞ የፖለቲካ ርዕዮተ ዓለሞች በዚህ የሰውየው የህይወት ላይ፣ የአኗኗር ላይ፣ የትምህርት ላይ፣ ያስተዳደግ፣ የቤተሰብ፣ የሃይማኖት፣ የባህል በእነዚህ ሁሉ ነገሮች ላይ ጫና ፈጥሮበታልና ሰውየው በዚህ ውስጥ በመሆን ነው በእንደነዚህ አይነት ጫና ውስጥ በእንደነዚህ አይነት ተጽዕኖ ውስጥ በመሆን ራሱን በመፈለግ ውስጥ የምናገኘው። ስለዚህ የፊልማችን ጭብጥ የሚሆነው የዶክተር አምበሩ ማንነቱን ፍለጋው ደግሞ ወደ ልጅነት የመመለሱ ነገር ይሆናል። ያለፈውን ትውልድ መር ብለን ዘለን የእኛን ጊዜያዊ ስነ ስርዓት ለማምጣት እህል ውሃችን ፖለቲካ ሆነ። ከባህል ከፖለቲካ አንጻር እንዴት አየው አምበር ብለን ከፖለቲካ ስንጀምር እንደ አጋጣሚ በዛን ጊዜ የነበሩት ምሁራን በሙሉ ለሀገሪቷ የፖለቲካ አስተሳሰብ ተቃራኒ ነው የሚፈጠሩት፣ በብዛት ማለት በምንችለው ማለት ነው። ቢኮዝ ወጣቱ በሙሉ ፖለቲካውን ካልቸር አድርጎታል። በደንብ ይገመግመዋል፣ በደንብ ያጤነዋል፣ በደንብ ያየዋል። የተማረ ይመራምራል ስለሚባል ያንን ነገር በደንብ ያዩትና ከዛ ምን ይፈልጋሉ? ሶሉሽኑን ይፈልጉታል ማለት ነው። ዶክተር አምበር ብር በተማረበት ሀገር ከተማሩት ጋር ነው የነበረው፣ ከምሁራን ጋር ነው የነበረው። እሱ በራሱ ወጣት ነው። ሰው በዛ እድሜ ያንን የፖለቲካ ትኩሳትን የመረዳት የመገንዘብና የመከታተል ሀሳብ ውስጥ ነው የነበሩት። የሰውን ሀገር ፖለቲካ ያያል፣ ከዛ በኋላ ወደ ሀገሩ ይመለሳል። ወደ ሀገሩ ሲመለስ ሁለት ነገርን ይመኛል። አንደኛ በሀገሩ ውስጥ ያለውን ፖለቲካ ሰላማዊ እንዲሆንና እሱ በሚፈልገው ወይ ደግሞ ህብረተሰቡ በሚጠቀምበት የፖለቲካ አካሄድ ውስጥ ወይ ደግሞ የፖለቲካ አስተዳደር ውስጥ መኖር ይፈልጋል። ያኛውን ነገር ኮምፕሊትሊ አያገኘውም፣ ያጠዋል። ሁለተኛው ደግሞ ከነበረበትም ሀገር በፖለቲካ እንደሚገፋ ስለሚያውቅና ተገፍቶም የመጣበት ለምሳሌ በጀርመን ሀገር ተመራማሪ ዶክተር ነው የነበረው፣ በብዙዎች የተከበረ የተወደደ ነው የነበረው። ፋይናሊ ግን ተገፍቶ ከህንፃ ላይ ወርውሮት ተሰባብሮ የመጣው በፖለቲካ ግፊት ብላክ በመሆኑ ብቻ። ይሄ ሌላ ምንም ምስጢር ኖሮት አይደለም። ሁለተኛው ደግሞ ከኛም ሀገር የሄዱት ወይ ደግሞ ከሱ ሀገር የሄዱ የሀገሪቷ ዜጎችም ይጠረጥሩት ነበር። ምክንያቱም አንድ የሀገሩ መጥቶ ስለተመለሰ የሶሻሊዝምን ሀሳብ ይዞ የመጣ ነው፣ በዛ ዘመን የነበረውን የፖለቲካ ርዕዮተ ዓለም ሊያራምድ የመጣ ነው፣ ሊያስተጋባ የመጣ ሰላይ ነው በማለት ከሁለቱም ወገን አልሆነም። ስለዚህ ዶክተር አምበር ብር ላይ የነበረው የፖለቲካ ጠባሳ በሀገሩ ልጆችም እንደ ሰላይ መታየቱ ነው አለመወደዱ፣ በሌሎቹ ደግሞ በጥቁርነቱ በመገፋቱ የመጣበት ነው።
ወደ ሀገር ቤት ከተመለሰ በኋላ ከባህል አንጻር የሆነው ነገር ትንሽ ያስገርማል። ለምሳሌ ያከባቢው ሽማግሌዎች ሴት ያጩለታል እንዲያገባ፣ እሱን አልቀበልም ብሎ አሻፈረኝ ይላል። ከዛ በኋላ ደግሞ በራሱ መንገድ በማህበረሰቡ ምናልባትም የተወገዘች የምንላትን ሴት ከሷ ጋር በፍቅር ይወድቃል። እዚች ጋር የባህል መጣረስ አለ። እንዴት አየውስን በመታገል ውስጥ ያለው ማንነቱ ወይ ደግሞ ራሱ በራሱ አስተሳሰብ በራሱ አስተዳደግ ውስጥ ያለው ማንነቱ ያንን ነገር እንዳይቀበል አድርጎታል ማለት ነው። በሁለት ነገር ነው ላይቀበል የሚችለው። አንደኛ የታጨችለት ልጅ በራሱ ባያውቃትም እንኳን በእድሜዋ የደረሰች ልጅ አይደለችም። እሱ ሌላ ዓለም ውስጥ የኖረ በሌላ ዓለም ከሌላም ሰው ጋር ፍቅር ውስጥ የነበረ ሰው ነው። መጥቶም ግን ሲያገኛት አንደኛ እሱም በዛ ጊዜ ዝግጅት ላይ አልነበረም፣ ዝግጁም አልነበረም፣ ሳይኮሎጂ በስነ ልቦናም ዝግጁ አልነበረም፣ በሁሉ ነገር ዝግጁ አልነበረም። በየቀኑ የሚቃዥ ሰው፣ በየቀኑ የሚጨነቅ ሰው፣ በየቀኑ የሀገሪቷ ነገር የሚያሳስበው ሰው ትዳር ሊያስብ አይችልም። ትዳርም ቢያስብ በራሱ በዛ ትዳር ሊደሰትም አይችልም። አንደኛ ልጅቷ በራሱ በሱ ልክ ወይ ደግሞ በእድሜ የምትመጣጠን ልጅ አይደለችም። ከዚህ አንጻር አልፈለጋትም። ሁለተኛ ያለበት ሞመንት እሱ በዛ ጊዜ የነበረው ተጽዕኖ ወይ ደግሞ በዛ ጊዜ በነበረው ሞመንት ውስጥ ለፍቅር የሚያስብበት ጊዜም አልነበር። መኖርን ነው የሚያስቀድም የነበረው። ቢኮዝ በየቀኑ አጠገቡ ሰዎች ሲሞቱ ያያል፣ በየቀኑ አጠገቡ ወጣቶች ሲያልቁ ያያል። ስለዚህ እሱ ነገር ነው መሻገር የሚያስበው። ይሄን ነው ያስተዋልኩበት። ቁጭትም ያለበት ይመስላል አይደል? በተለይ ደግሞ በሰመመን በሚመስል መልኩ አንድ ጎተራ ሲሸነቆር ይሄና በወረቀት ለመከለል የሚያደርጋት ጥረት አለች፣ ግን አይችልም፣ አቅም ያጣል። እዛ አካባቢ የነበረው ያልሞላለት ጎተራ እሱ ደግሞ በወረቀቱ ቀዳዳውን መሸፈን የሚሞክረው ቀዳዳውን መሙላት የሚሞክረው ከቀዳዳው የሚፈሰውን ጤፍ መሙላት የሚሞክረው ይሄ በፊልም ውስጥ የዳይሬክተሩን ኳሊቲ የምናይበት ከገጸ ባህሪው ጋር ደግሞ ማች ያደረገበት የሲምቦል ኳሊቲው ነው የምናይበት ነው። ቢኮዝ ጎተራውን እንደ ሀገር ብንወስደው ከዛ ውስጥ የሚወጣውና የሚፈሰው እህል ወይም ደግሞ ጤፉን እንደ ህዝብ ውሃ ብንወስድላት ይሄኛው ገጸ ባህሪ ደግሞ የተማረው ነው። ስለዚህ ሶሉሽን እሰጣለሁ ደግሞ ሶሉሽን ሜከር ነኝ ብሎ በማሰብ ቀዳዳውን መሸፈን የሚታገል ነው ማለት ነው። ሀገር በዛን ጊዜ በተለያየ ነገር ጉድለቶች፣ ክፍተቶች ነበሯት። ያንን ቀዳዳ ደግሞ መሸፈን ከሚችሉት ውስጥ ወጣትና የተማረ ዜጋ አንዱ ነው። በብዙ ፊልሞቹ ትዕይንት ውስጥ አይተህ ከሆነ ፍላሽባኮች እናያለን። ለምሳሌ አንድ ወጣት ከሆነ ሰንበዲ መጥቶ ሊገለው ያሰበው ያንን ወጣት ብቻ አይደለም፣ የራሱ ልጅነት ያያል። በቻሉ ልክ ምን ሊያደርግ ይሞክራል? ለመከላከል ይሞክራል። ከወደዳትን ልጅ ክፉ ነገርን ለመከላከል ሞክሯል። ከወጣቶቹም ክፉ ነገርን ለመከላከል ሞክሯል። በቻለ ልኩ አቅም አልነበረውም እንጂ ያንን ነገር ያደርጋል። ያንን ነገር እንደዛ ማድረጉ ግን አለመሳካቱ ወይም ደግሞ ግቡ ላይ አለመድረሱ ለገጸ ባህሪው ትልቅ ቁጭት ፈጥሯል። ያ ቁጭት ደግሞ እንቅልፍ አሳጥቶታል፣ ቅዠት ለቆበታል፣ ህልም በህልም አድርጎታል። ይሄ የቅዠቱ ወይም ደግሞ የቁጭቱ መነሻ የሚሆነው ያሰበውን የተማረበትን ያደከበትን ያስተዋለውን ነገር አለመፈጸሙ ቁጭቱ እንዲበረታበት አድርጎታል። ፕሮፌሰር ኃይሌ ገሪማ አብዛኛውን እዚች ጋር የተጠቀሟቸው ምንም ከፊልም ውቀት ነፃ የሆኑ እናትየውን ማንሳት እንችላለን፣ ነገር ግን ቱባ ባህሉን ማሳየት የቻሉ ሰዎች ናቸው። ድፍረቱ እንዴት አየሁት? እንዳልኩክ ነው የፕሮፌሰር ኃይሌ ገሪማ የፊልም ርዕዮት ለእንደነዚህ አይነት ደፋር አስተሳሰቦች ያስገድደዋል። ምክንያቱም ለአርቱ ብቻ አይደለም አተኩሮ የሚሰራው ወይም ደግሞ ካፒታሊዝሙን ተጠቅሞ አርቱ ነው ደግሞ ፊልሙን ለኢንዱስትሪ ለቢዝነስ አይደለም የሚጠቀመው፣ ሀሳቡን ለማስረጽ ወይም ደግሞ ሀሳቡን ለማስተሳሰብ ወይም ደግሞ ገጸ ባህሪዎቹን በደንብ እንድንረዳቸው ቤተሰብ እንድንሆናቸው እነሱና እነሱ ብቻ እንደሆኑ እነሱና እነሱ ብቻ እንደተፈጠሩ በዛ ቅጽበት ውስጥ የነበሩት ነገሮች በሙሉ እውነታና እውነት ሆኖ በውስጣችን እንዲቀሩ የሚያደርግልን ነው። አንደኛው እሱ ነው። ሁለተኛው የነታት የገጸ ባህሪ በዛ ጊዜ የነበሩ እናቶች ናቸው። በየስፍራው ላይ በመሆን ለምሳሌ የታትዬ ለመጥቀስ ያህል በዛ ጊዜ በነበረው የፖለቲካ አስተዳደር ቤተሰቦቿ የተጎዱባት ወጣት ልጇ የሞተባት የዚህ ታሪክ ሰለባ የነበረች ነች ወይ ደግሞ የዚህ ታሪክ ጠባሳ ያለባት ሴት የሆነች ዳይሬክተሩ ይመጣና ያንን ነው የሚያስታውሳት። የሚሞሪ ጉዳይ ነው ማለት ጥሩ። በፊልሙ ላይ አንዲት ሴት በልዩነት ትነሳለች። በተለይ የታትዬ አጋዥ ከማህበረሰቡ በብዙ አይነት መልኩ ተገላ ነው የምትገኘው።
ልጇንም ገላለች ተብሎ ይታመናል አይደል? ከዚህ አንጻር በተለያየ አይነት መልኩ ከማብረሳቡ ተገላን ያለችው ያንብርብር መምጣት ግን ህይወቷን ያልመለመው ይመስላል። አዎ በቁጭት ምትላቸውም ሰነኞች ነበሩ ሃይቁ ላይ በጀልባ ይሄደች። አሁን ግን አንብርብር ከመጣ በኋላ የሆነ ተስፋ የሚያገኘች ይመስላልና እዛ ላይስ ምን ትለናለህ? ፈጣሪን አግኝቼ ምን ነው በነገርኩት? አምላኬን አግኝቼ ምን ነው በነገርኩት? እግዚአብሔርን አግኝቼ ምን ነው በነገርኩት? እውነት እንዳይመስለው ተመስገን ስላልኩት ትላለች። አኬን አግኝቼ እንዴት በነገርኩት እንዴት እንደላይ መስል ተመስገን ስላልኩት። እንደው ሰው እንዴት ዋልሽ እንዴት አደርሽ? እግዚአብሔር ይመስገን እንኳን ብትል በውስጧ ቁጭት ያለባት ጸጸት ያለባት የተገፋች ማህበረሰብ ነች። ማን ማህበረሰቡ አልተቀበላትም ነበር። እታቴ ነች ያገኘቻት ልጅቷ። እታቴ ከማህበረሰቡ የምትለይበት ነገር ደግሞ ምንድነው? ማህበረሰቡን የመንከባከብ የእናትነት ባህሪ ያላት እናቶች ከማህበረሰብ ተገለለም አልተገለለም ልጆቻቸውን ትሪት የማድረግ መብትና ሐሳብ ስላላቸው እናትነቱ መንፈሱ ስላለ እታቴ ያችን ወስዳ ወደ ቤቷ ሄዳ ከእታቴ ጋር በሰላም ትኖራለች። አንበርብር መጣ። አንበርብር የልጅቷን ህይወት ቀየረ። የአንበርብርም ደግሞ ህይወት የተቀየረ አንደምብሷ። ምክንያቱም እሷና አንበርብር የፍቅር ግንኙነት ውስጥ ገቡ። እሷ ደስተኛ መሆን ጀመረች። ልጅም ወለደች። አንበርብር ደግሞ ከጻናት ጋር መዋል ጀመረ። ወደ ልጅነቱ ተመለሰ። ወደ መመረነቱም ያው ሄደ። እሷ ልጅ ወለደ ሰጠችው። ልጁን ማሳደግ ጀመረ። የአንበርብር ተስፋ ለራሱ የተመለሰው ወይ ደግሞ የአንበርብር ማንነት በራሱ የተገኘው በልጅቷ ውስጥ ነው። እሷ ማንነቷን እንድታገኝ በህይወቷ ደስተኛ እንድትሆን ተስፋ እንዲኖራት ወደ ህብረተሰቡ እንድትቀላቀል አደረገ። እሷ ደግሞ እሱ ልጅነቱን እንዲያገኝ የራሱን አብራክ ልጅ እንዲያገኝ ሰፈር ውስጥ ካሉት ጎረቤት ውስጥ ካሉት ልጆች ጋር ሙያውን እንኳን እንዲሰጥ መጨረሻ ላይ ቁጭቱ እንኳን የሚተርፈውና ቁጭቱ ነው የሚያገኘው በሷ ምክንያት ነው። ምን አደረጋችሁ? ቁጭሉ። ቁርሳችሁን በልታችኋል? አዎ። እና ለመማር ዝግጁ ናችሁ? አዎ። አይዞሽ ለቤት የማይታንቸጋ ታንቸጋ። የተወደዳችሁ ተመልካቾቻችን የገጸ ባህሪ ዳሳችን የተመለከታችሁትን ይመስል ነበር። የተለያዩ ሐሳቦችን ወድናንተ በማጋራት አብሮን ቆይታ ያደረገው ደግሞ ዳይሬክተርና የፊልም ባለሙያው ታየ ጤናው ነበር። ስለዚህ በጣም አመሰግናለሁ። ጥሩ ነገር ያገኘን ይመስለኛል። እኔም አመሰግናለሁ በጣም።